አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት የቦምቦሊኖ ወይም የዶናት አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶቼ። በያላችሁበት ሆናችሁ በመጀመሪያ ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። እንደውም ቤተሰብ የሆናችሁ ደግሞ ከመጀመሪያውን ቤተሰቦቼ እኔን የምታበረታቱኝ ክበሩልኝ፣ ኑሩልኝ። ሁላችሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ደግሞ ሁላችሁም አበረታቱኝ። አሁን ወደ ስራው እንሂድ፣ ተከታተሉኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንደምን ሰንብታችኋል? እንዴት ናችሁ? ሰላም ነው? ሁላችሁም በያላችሁበት ሀገር ሰላማችሁ ብዝት ይበልልኝ። እንዴት ነው ረመዳን? እንዴት ይዟችኋል? ዱዓ እያደረጋችሁ ነው? ጾሙ እንዴት ነው? በያላችሁበት ሁላችሁም አላህ ይጠብቃችሁ። ውድ ተመልካቾቼ ለዛሬ ደግሞ ይዤላችሁ የመጣሁት የዶናት አሰራር ነው። ዶናት ወይም ቦምቦሊኖ በመባል ይጠራል ሀገራችን ላይ። ለዚህ ቻናል አዲስ የሆናችሁ ሼር፣ ሰብስክራይብ፣ ላይክ ማድረጋችሁን አትዘንጉ። እንደውም ቤተሰቦቼ የሆናችሁ የምታበረታቱኝ ደግሞ ክበሩልኝ። ውድ ተመልካቾቼ እንግዲህ ዛሬ የሚያስፈልጉን ነገሮች ዶናቱን ለመስራት ውድ ተመልካቾቼ እዚህ ጋር 3 ብርጭቆ ዱቄት አዘጋጅቻለሁ። 1 እንቁላል፣ ግማሽ ማንኪያ ካሜራ ወይም እርሾ፣ እዚህ ጋር 3 ማንኪያ ዘይት፣ እዚህ ጋር 3 ማንኪያ የምግብ የምንበላበት ማንኪያ፣ 3 ማንኪያ ስኳር አድርጌ ያለው። እዚህ ጋር ደግሞ የተቀቀለ ድንች፣ ድንቹን በደንብ ቀቅዬ ፈጭቼው ልክ እንደ ቂቤ ላም እስከሚል ድረስ ነው የፈጨሁት። እንደፈለጋችሁ አድርጋችሁ መፍጨት ትችላላችሁ፣ ግን በደንብ መፈጨት አለበት። እዚህ ጋር ግማሽ ብርጭቆ ወተት ያስፈልገናል። ወተት የፈለጋችሁትን ወተት መጠቀም ትችላላችሁ፣ ግን ግማሽ ብርጭቆ። እዚህ ጋር ጨው አዘጋጅቻለሁ። እዚህ ጋር ደግሞ ውድ ተመልካቾቼ ለበኋላ የተፈጨ ስኳር ያስፈልገናል። እዚህ ጋር ደግሞ ቾኮሌት የምጠቀመው እናንተ እንደፈለጋችሁ ባላችሁ መጠቀም ትችላላችሁ። ይሄ በኋላ የምጠቀመው ነው ውድ ተመልካቾቼ። አሁን ወደ ስራው እንሂድ፣ ተከታተሉኝ። እንደምታዩት እዚህ ጋር የተፈጨውን ድንች ይሄው ድንች ይሄንን ድንች ማለት ነው። ይሄ ትልቅ ነው። ከዚህ አነስ የሚል መጠቀም ትችላላችሁ። እኔ ግን እንደዚህ አይነቱን ቀቅዬ ግማሹን የተጠቀምኩት፣ ያው 1 ድንች ተጠቀሙ ማለት ነው አነስ ያለውን። እና ከበሰለ በኋላ ነው በደንብ ብስል ካለ በኋላ ፈጭተን፣ ይኸው እኔ ፈጭቼው በደንብ ላም ብለዋል። እንደ ቂቤ ነው የሆነው፣ እያያችሁት ነው። እንዴት አረጉትና እዚህ ጋር ግማሽ ወተት እንደዚህ እንጨምራለን። እንቁላል 1 3 ማንኪያ የሾርባ ዘይት፣ 3 ማንኪያ የሾርባ ስኳር፣ እዚህ ጋር ደግሞ ጨው፣ ትንሽዬ ጨው፣ የተፈጨ ጨው አለኝ። እናንተ እንደፈለጋችሁ ተጠቀሙ። ያው ፈጭታችሁ ግማሽ ማንኪያ የሾርባ ካሜራ ጨምሬያለሁ ማለት ነው። አንድ ላይ ይሄንን እናዋህደዋለን ማለት ነው። ውድ ተመልካቾቼ በጣም ቀላል ነው፣ አሪፍ ነው፣ ጣፋጭ ነው የሚሆነው። ድንቹስ በጣም ያጣፍጠዋል። ሁላችሁም በያላችሁበት ሆናችሁ ሞክሩት። አላህ ደግሞ ረመዳንን ጾመው ከተጠቀሙት ያደርገን። ውድ ተመልካቾቼ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ተከታተሉ ተመልካቾቼ እንደምታዩት ይኸው በደንብ አርጌ መትቼዋለሁ። አሁን ደግሞ በደንብ ተመትቷል። ለብ ያለ ውሃ ግማሹን እንደዚህ የአንድ ብርጭቆ ግማሽ አድርግበታለሁ ማለት ነው። እንደዚህ አሁን
ለብ ያለ ውሃ የአንድ ብርጭቆ ግማሽ አርጌበታለሁ። አሁን ደግሞ ይኸውላችሁ ዱቄቴ 3 ብርጭቆ ነው። ይኸውላችሁ ብርጭቆውን ሁሉንም ውሃውንም ሁሉንም የምጠቀመው በአንድ ብርጭቆ ነው። ይሄ ብርጭ በዚህ ብርጭቆ 3 ዱቄት ነው የተጠቀምኩት። እናንተም ደግሞ በምትፈልጉት መጠን ሲጨምር ይጨምራል፣ ሲቀንስ ተቀንሳላችሁ ማለት ነው። አሁን ደግሞ ዱቄቴን ይኸው ጨመርኩኝ። እጄን ታጥቤያለሁ። አሁን ወደ ማብኳቱ ነው የሚሄደው ማለት ነው። ቢስሚላ። በጣም አሪፍ ነገር ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ውድ ተመልካቾቼ እናንተም ሞክሩት። ይሄ ግማሽ ብርጭቆ ውሃ ነው ያደረኩት፣ ግማሽ ብርጭቆ ውሃና ግማሽ ብርጭቆ ወተት ነው ያደረኩበት ማለት ነው። እያየን ነው፣ ሲያንሰን እያየን እንጨምራለን። በደንብ መታሸት አለበት። እኔ ታውቃላችሁ ያው ማብኪያው አለ ቤት ውስጥ፣ ግን እኔ አብዛኛውን ጊዜ የምጠቀመው በእጄ ነው። በደንብ አብኩቾ እመለሳለሁ፣ ተከታተሉ። ውድ ተመልካቾቼ ይኸው እንደምታዩት እንግዲህ ሊጡን አብኩቼ ጨርሻለሁ። ያው እናንተም እንዲህ እያቦካችሁ ማለት ነው። ውሃ የሚያስፈልገው ከሆነ ትጨምራላችሁ፣ የማያስፈልገው ከሆነ አትጨምሩም። እንደዚህ ቡክት አድርጋችሁ መጠኑ ይኸው እንደዚህ እስከሚሆንልን ድረስ አብኩተን እናስቀምጠዋለን ማለት ነው። ከ45 ደቂቃ እስከ አንድ ሰዓት ድረስ ኩፍ ማለት አለበት፣ እንጠብቀዋለን ማለት ነው። ከዛ በኋላ ኩፍ ሲልልን ከ45 ደቂቃ በኋላ ወይም ከአንድ ሰዓት በኋላ ኩፍ ሲልልን አውጥተን ደግሞ የቀረውን እንጨርሳለን። ተከታተሉኝ ውድ ተመልካቾቼ። እንደምታዩት ይኸው ሊጡ በደንብ እንደዚህ ሆኖ ኩፍ ብሎልናል። አንድ ሰዓት ነው የወሰደው እንደዚህ ኩፍ እንዲልልን፣ አንድ ሰዓት ነው የጠበኩት። እናንተም እንደፈለጋችሁ 45 ደቂቃም አንድ ሰዓትም መቆየት ትችላላችሁ። እንደዚህ ይኸው አሁን እዚህ ላይ ጠፍጥፌ ያሳያችኋለሁ። ተከታተሉ ውድ ተመልካቾቼ። እንደዚህ ትንሽ እንዲህ እናደርጋለን። ሊጣችንም ላይ እንዲህ አድርገን እንዳመጣለን ማለት ነው። በጣም አሪፍ ነው፣ ሞክሩት ሁላችሁ። የሆነ ፕሮግራም ቢኖራችሁ እንግዳ ቢመጣ ሻይ አፍልታችሁ ቡና አፍልታችሁ እንደዚህ ቡና ቁርስ ይቀርባል ማለት ነው። በጣምም መሳሳት የለበትም። እንግዲህ መጠኑ ይህን ያክል ይበቃኛል ብያለሁ፣ እንደምታዩት ማለት ነው። ከዚያ እናንተ በፈለጋችሁት እንደዚህ በክብ ነገር፣ እኔ በብርጭቆ ነው፣ በፈለጋችሁት መጠቀም ትችላላችሁ። እንደዚህ ማለት ነው። ይሄ ደግሞ የምጠቀመው የውሃ እንትን የምንጠጣበት ሃይላንድ አለ አይደል? የእሱን ክዳን እጥብ አድርገን በሱ እንደዚህ እናደርጋለን ማለት ነው። ባለን ነገር መጠቀም እንችላለን። ውድ ተመልካቾቼ አሁን እንደዚህ እያነሳን እቃዬ ላይ ደረድራለሁ ማለት ነው። ተመልሼ እመጣለሁ። ተከታተሉኝ። ውድ ተመልካቾቼ እንደምታዩት አሁን እዚህ ጋር ይኸው ዘይቴን ጥጃለሁ። ይኸው እዚህ ጋር ደግሞ እንደዚህ በዚህ መልኩ አዘጋጅቻለሁ እንደምታዩት። ውድ ተመልካቾቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሆናችሁ የምታዩ ሼር፣ ላይክ፣ ሰብስክራይብ በማድረግ ተባበሩን። አሁን እንደጋለልኝ ዘይቴ በእነዚህ
በትንንሾቹ ሞከርኩኝ ማለት ነው። እንደዚህ ሲሆን ክሏል ማለት ነው። እንደዚህ እንጨምራለን። እንዲያደረገ እንጨምራለን ማለት ነው። ውድ ተመልካቾች ተከታተሉ። እንደምታዩ በዚህ መልኩ እየበሰለልኝ ነው። በጣም ትወዱታላችሁ ውዶቼ፣ በየቤታችሁ መልኩት። እውነቴን ነው የምላችሁ፣ ውጭ ከሚሸጠው በላይ ጣፍጣችሁ ትበሉታላችሁ ማለት ነው። አሪፍ አሰራር ነው፣ ሞክሩት። አሁን እንደምታዩት ይበቃዋል ማለት ነው። በዚህ መልኩ እንደዚህ ከለሩ ይበቃዋል፣ እንዲህ ሲሆን ማለት ነው። ውድ ተመልካቾቼ እንደምታዩት ይኸው በዚህ መልኩ እንግዲህ በስሏል፣ ደርሷል። አሁን እዚህ ጋር ይኸውላችሁ ቾኮሌት፣ እናንተ እንደምትፈልጉት አድርጉ። እኔ እዚህ ጋር ስኳር አዘጋጅቻለሁ፣ እዚህ ጋር ቾኮሌት አዘጋጅቻለሁ። እንግዲህ እንዲህ እያረኩኝ እንዲህ እያደረግን ውዶቼ እንዲህ እየቀባን እናዘጋጃለን ማለት ነው። እንደገና እዚህ ደግሞ ቾኮሌት ማለት ነው። እንዲህ እያደረግን እንደረድራለን ማለት ነው። እንደዚህ ደግሞ ያነካካ እናዘጋጃለን። ውድ ተመልካቾቼ እንደምታዩት በዚህ መልኩ አጠናቅቄያለሁ ማለት ነው። እዚህ ጋር በቾኮሌት ታርጌዋለሁ እንዳሳየዋችሁ። እዚህ ጋር በስኳር ነው። እዚህ ጋር ደግሞ ምንም የሌለው ነው፣ ቦምቦሊኖ ወይም ዶናት ይባላል። እንግዲህ ሁላችሁም በያላችሁበት ሆናችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶቼ። ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። ሰላማችሁ ብዙት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።